ሰላም እንግዲህ ዛሬ ፓይተን ፕሮግራሚንግን ፓርት 10 እናያለን። በፓርት 10 ቪዲዮአችን ስለ pseudocode እናያለን። pseudocode ምን ማለት እንደሆነ ከመጀመራችን በፊት ግን አልጎሪዝም ምን ማለት እንደሆነ እናያለን ማለት ነው። እንግዲህ አልጎሪዝም ማለት ሴት ኦፍ ኢንስትራክሽን ማለት ነው። የሆነ ፕሮግራም ከመጻፋችን በፊት ያለው ኢንስትራክሽን ማለት ነው። እንግዲህ አልጎሪዝም እንግዲህ አንድ ወደ ፕሮግራሚንግ ላንጉዌጅ ከመቀየሩ በፊት ያለው ስቴፕ ማለት ነው። በሁለት አይነት መንገድ ልንሰራ እንችላለን። በፍሎ ቻርት ወይም በpseudocode ልንሰራ እንችላለን። እንግዲህ ፍሎ ቻርት ማለት እንደዚህ ዲያግራማቲካዊ በሆነ መንገድ ስንሰራ ማለት ነው። pseudocode ማለት ግን it is a simpler version of programming code in a plain English before it's implemented in specific programming language። ይህ ማለት ወደ ስፔሲፊክ ፕሮግራሚንግ ላንጉዌጅ ከመቀየሩ በፊት በሲምፕል ቨርዥን በሆነ እንግሊሽ ላንጉዌጅ የምንጽፈው ከሆነ pseudocode እንለዋለን ማለት ነው። እንግዲህ pseudocode ሲምፕል የሆነ እንግሊዘኛ ላንጉዌጅ በመጠቀም የምንሰራው ኮድ ነው። pseudocode ፕሮግራሚንግ ላንጉዌጅ አይደለም፣ ወይም ፕሮግራሚንግ ላንጉዌጅን ተጠቅመን አይደለም የምንሰራው። ፕሮግራሚንግ ላንጉዌጅ ይሄ አልጎሪዝም ነው። አልጎሪዝም ሆኖ ፕሮግራሚንግ ላንጉዌጅ ከመሆኑ በፊት ያለው ነው ማለት ነው። ሶ አልጎሪዝሙን ወይም pseudocodeን ከጻፍን በኋላ ነው ወደ ፕሮግራሚንግ ላንጉዌጅ ቼንጅ የሚሆነው። ለምሳሌ በፓይተን ፕሮግራሚንግ ላንጉዌጅ ልንጽፈው እንችላለን፣ ወይም በሲ ፕላስ ፕላስ በተለያዩ ላንጉዌጆች ልንጽፈው እንችላለን ማለት ነው። ስለዚህ pseudocode ማለት ፕሮግራሚንግ ላንጉዌጅ ከመሆኑ በፊት ያለው ነው ማለት ነው። እንግዲህ pseudocodeን የምንጽፍበት የተለያዩ መንገዶች አሉት። ለምሳሌ መጀመሪያ ካፒታላይዝ እናደርጋለን ኮማንዶችን በላይን ወይም በመስመር አንድ ስቴትመንት መጻፍ ማለት ነው። ከዛ አይዴንቲፊኬሽኖችን መጠቀም፣ ከዛን በኋላ ደግሞ ኮዳችን pseudocodeችን ስፔሲፊክ የሆነ ወይም ስለ አንድ ነገር የሚያወራ ያልተዛዛ ጀነራል ያልሆነ እና ሲምፕል መሆን አለበት ማለት ነው። እንግዲህ አንድ ኤግዛምፕል እዚህ ጋር እናያለን። ሁለት ቁጥሮችን የሚደምር ኮድ ነው የምናየው ማለት ነው። pseudocode ለምሳሌ ስታርት ብሎ ጀመር get to number from user ከዛ sum that to number አለ፣ ከዛ ዲስፕሌይ አንሰር አለ፣ እዛ ኢንድ አለ ማለት ነው። ስታርት አለ። እነዚህ ይሄ ነው pseudocode የምንለው። ሲምፕል የሆነ እንግሊዘኛ ላንጉዌጅ በመጠቀም ስፔሲፊክ አድርገው አሁን ይሄ pseudocode እንግዲህ ሁለት ቁጥሮችን የሚደምርልን ነው ማለት ነው።